ሰላም እንዴት ናችሁ? ውድ የአማኑ ቴክ ቲፕስ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ቴሌግራም በ2022 የለቀቀልን አዳዲስ ፊቸሮች አሉ። እነዛን አብረን የምንመለከት ይሆናል። ፕሮግራሙን እስከ ፍጻሜው ድረስ መመልከት አትርሱ። ያልገባችሁ ነገር ካለም ጥያቄያችሁን ኮሜንት ቦታ ላይ አስቀምጡልኝ። ለጥያቄያችሁም መልስ የምሰጥ ይሆናል። ቪዲዮንም ላይክ አድርጋችሁ ጀምሩ። እስኪ ዛሬ ይሄን ቪዲዮ 200 ላይክ እናስገባው። ማናችሁም እንዳቀሩ ሁላችሁም ላይክ አድርጉ። አረጋችሁ አመሰግናለሁ። ወደ ጉዳዩ እንግባ። እሺ እንግዲህ ተመልካዮቼ መግቢያ ላይ እንደተጠቀስኩላችሁ ቴሌግራም በ2022 የለቀቀልን አሪፍ ፊቸሮች አሉ። አምስቱን አሳያችኋለሁ። ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ከመጀመራችሁ በፊት ግን ዛሬ የማሳያችሁን አምስቱን ነገሮች የእናንተ ስልክ ላይ እንዲሰራላችሁ ቴሌግራማችሁን አፕዴት ማድረግ አለባችሁ። ለአንድሮይድ ስልክ ተጠቃሚዎች ፕሌይ ስቶር ላይ ገብታችሁ አፕዴት አድርጉ። እንዲሁም ደግሞ ለአይፎንም አፕ ስቶር ላይ ገብታችሁ የምትጠቀሙትን አፕዴት ማድረግ አለባችሁ። ሁሉ ነገር የሚሰራው አፕዴት ካደረጋችሁት ነው። እሺ ተመልካዮቼ አፕዴት ካደረጋችሁ በኋላ ወደ ቴሌግራም አፕሊኬሽኑ ገብተን እንዴት እንደምንጠቀም ሁሉንም አሳያችኋለሁ። ከዛ በፊት ግን ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቷን በመንካት በየጊዜው የሚለቀቁ አሪፍ መረጃዎችም አስቀድሞ ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ቴሌግራም ከለቀቀልን 5 አዳዲስ ነገሮች መካከል የመጀመሪያው ነገር ምንድነው? ሪያክት እንድንሰጥ ወይም ደግሞ ሪያክሽን እንድናደርግ ፈቅዶልናል። ይሄ ነገር በሌሎች ማለትም በእነ ኢንስታግራም የተለመደ ነገር ነው። ለምንፈልገው ቴክስት የምንፈልገውን ነገር ከፈለጋችሁ ላይክ፣ ዲስላይክ፣ ሀርት የምትፈልጉትን ነገር በምትፈልጉት መልኩ ሪያክት ማድረግ ትችላላችሁ። ይህንንም ቴሌግራም በ2022 አካቶልናል። እንዴት እንደምንጠቀም ላሳያችሁ። ወደ ስልካችን ቴሌግራም አፕሊኬሽን እንገባለን። ከገባን በኋላ እዚህ ጋር የምትፈልጉትን ጽሁፍ ክሊክ በምታደርጉበት ሰዓት እንደምትመለከቱት ከላይ የምትፈልጉትን አይነት ሪያክት ማድረጊያ ይመጣላችኋል። በምትፈልጉት መልኩ ሪያክት ማድረግ ትችላላችሁ እንደምትመለከቱት። በተጨማሪም ደግሞ ኪዩክ ሪያክት ይባላል። ይሄም ነገር ደግሞ ምንድነው? የተላከልን ቴክስት ደብል ታፕ ወይም ደግሞ ሁለቴ ቶሎ በመነካበት ጊዜ ሪያክት እንዲያደርግልን የምናደርግበት ነገር ነው። ያው እንደምትመለከቱት በዚህ መልኩ ማድረግ ትችላላችሁ። ይሄን ነገር ደግሞ እንዲሰራልን ሴቲንግ ውስጥ ማስተካከል የሚገባን ነገር አለ። እሱን ላሳያችሁ። ከዚህ ወጥተን ወደ ስልካችን ሴቲንግ ውስጥ እንገባለን። ከላይ የሶስት ሰረዟን ክሊክ አድርገን ሴቲንግስ የምትል አማራጭ አለች። እሷን መርጣለን። ከመረጣችሁ በኋላ እዚህ ጋር ቻት ሴቲንግስ ሚላለ ወደ ውስጡ እንገባለን። ከዛ ወርታችሁ ወረድ ብለን እዚህ ጋር በምትመለከቱ መልኩ ኪዩክ ሪያክሽን ሚላ አማራጭ አለ። ወደ ውስጡ ገብተን እዚህ ጋር የምትፈልጉትን ታስገባላችሁ ማለት ነው። ትመርጣላችሁ። ለምሳሌ ይሄኛውን መርጬ ወደ ኋላ ልመለስ። በድጋሜ ደብል ታፕ በማድረግበት ሰዓት ያው ላይክ ያደርግልኛል ማለት ነው። ቅድሚያ ስላስተካከልኩት በዚህ መልኩ መጠቀም ትችላላችሁ። ቀጣዩ ደግሞ ቴሌግራም የለቀቀልን ነገር ምንድነው? ለአካውንታችን ኪዋር ኮድ እንድንሰጥ ፈቅዶልናል። ይሄንንም እንዴት እንደምናስተካክል ላሳያችሁ። ከላይ የሶስት ሰረዟን ምልክት እነካለን። ከዛም በኋላ ሴቲንግ የሚለው አማራጭ አለ። ወደ ውስጡ እንገባለን። እንደዚህ ከገባችሁ በኋላ እንደምትመለከቱት የኪዋር ኮድ አይከን አለች። እሷን ክሊክ በምታደርጉበት ሰዓት በዚህ መልክ ያመጣላችኋል። እዚህ ጋር በተለያየ አይነት ቀለም አድርጋችሁ ለአካውንታችሁ ለራሳችሁ ለግላችሁ አካውንት ኪዋር ኮዳችሁን በዚህ መልኩ ማውጣት ትችላላችሁ። እንዲሁም ደግሞ ያወጣችሁትን ኪዋር ኮድ ለምትፈልጉት ሰው ሼር ማድረግ ትችላላችሁ። በዚህ መልኩ ከስር ባለው አማራጭ መጠቀም ትችላላችሁ። በሶስተኛ ደረጃ ላይ ደግሞ ቴሌግራም የለቀቀልን ነገር ምንድነው? ስፖይለር ይባላል። ይሄ ነገር ያን ያህል አልተብራራልኝም፣ ነገር ግን የተረዳሁትን ያህል አሳያችኋለሁ። እናንተም የገባችሁ ነገር ካለ ሐሳባችሁን ኮሜንት ቦታ ላይ አስቀምጡልኝ፣ አብረን እንማማራለን ማለት ነው። ለምትፈልጉት ሰው በዚህ መልኩ ቴክስት ከጻፋችሁ በኋላ ቴክስቱን ጫን ብላችሁ ትይዛላችሁ። ከዛ እንደምትመለከቱ ለኔ ፍለፊት ነው ያመጣልኝ። ለእናንተ ፍለፊት ካልመጣም የሶስት ነጥብጣቡን ክሊክ አድርጋችሁ እዚህ ጋር ያመጣላችኋል፣ መጠቀም ትችላላችሁ። ለኔ ፍለፊት ስለመጣልኝ እዚሁ ተጠቀማለሁ። እንደምትመለከቱት ስፖይለር የሚል አማራጭ አለ። እሱን ክሊክ አድርግቼ በመልክበት ሰዓት ምንም አይታይም ማለት ነው። ጽሁፉን ያጠፋዋል እንደምትመለከቱት። ታዲያ ለዛ ሰው እንዴት ነው የሚታየው ካላችሁ ያው ከዛም የተላከለት ሰው ጋር በዚህ መልክ ነው ጽሁፉ የሚመጣው። ጽሁፉን ክሊክ በሚያደርግበት ሰዓት ማንበብ ይችላል። ተመልሶ በሚወጣበት ጊዜ ግን እንደምትመለከቱት ደብዘዝ ብሎ ይታያል በዚህ መልኩ። ወደ ቀጣዩ እንለፍ። በአራተኛ ደረጃ ላይ ደግሞ ቴሌግራም የለቀቀልን ነገር ምንድነው? የቴሌግራም ግሩፕ ወይም ቻናል ላላችሁ ተመልካቾች በጣም የሚጠቅም ነገር ነው። እሱ ምንድነው? ለቻናላችሁ ሪያክሽን ማለትም ቅድሚያ በግል አካውንታችን እንዳየነው አሁን ደግሞ ለቻናላችን ወይም ደግሞ ለግሩፓችን
ሪያክት እንድናረግ ይሄን ነገር ለቀውልናል። ይሄ ደግሞ እንዲሰራ ሴቲንግ ውስጥ ገብተን ማስተካከል የሚገባን ነገር አለ። ቻናላችን ውስጥ ገብተን ማስተካከል የሚገባን ነገር አለ። እንዴት እንደሆነ ላሳያችሁ። ወደ ቻናላችሁ እንደዚህ ከገባችሁ በኋላ ከላይ ክሊክ ታደርጋላችሁ። ከዛም በኋላ የስራሷን ምልክት ክሊክ አድርገን በዚህ መልክ ሲያመጣልን እዚህ ጋር እንደምትመለከቱት ሪያክሽንስ የሚለው ቦታ ኦፍ ነው። ስለዚህ ክሊክ አድርጋችሁ ይሄን ነገር ኦን ማድረግ አለባችሁ። በዚህ መልኩ ኦን ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት የተለያዩ ሪያክሽኖች አሉ። በዚህ መልኩ ይመጣሉናል። የምትፈልጉትን ትመርጣላችሁ፣ ማትፈልጉትን ደግሞ በዚህ መልኩ አጥፍታችሁ መጠቀም ትችላላችሁ። ቻናላችሁ ላይም ለመጠቀም ከፈለጋችሁ የምትፈልጉትን ፖስት መርጣችሁ በምትፈልጉት መልኩ ሪያክት ማድረግ ትችላላችሁ ማለት ነው። በአምስተኛ ደረጃ ላይ ደግሞ ቴሌግራም የለቀቀልን ነገር ምንድነው? አሁንም ቢሆን ለቻናልና ግሩፕ ላላችሁ ተመልካቾች የሚሆን ነገር ነው። እሱ ምንድነው? ለቻናላችን ወይም ደግሞ ለግሩፓችን ኪዋር ኮድ መስጠት የምንችልበትን ነገር ቴሌግራም አመቻችቶልናል። እሱንም እንዴት እንደምናስተካክል ላሳያችሁ። ወደ ቻናላችሁ ወይም ደግሞ ወደ ግሩፓችሁ ትገባላችሁ። ከገባችሁ በኋላ ከላይ ክሊክ አድርጋችሁ በዚህ መልክ ያመጣላችኋል። እዚህ ጋር ከቻናላችሁ ሊንክ ጎን ወይም ደግሞ ከግሩፓችሁ ሊንክ ጎን የኪዋር ኮድ ምልክት አለች። እሷን ክሊክ አድርጋችሁ ለቻናላችሁ ወይም ደግሞ ለግሩፓችሁም ኪዋር ኮድ መስጠት እንዲሁም ደግሞ ለሌሎችም ማጋራት ትችላላችሁ ማለት ነው። እሺ እንግዲህ ተመልካዮቼ የዛሬው መረጃ ይሄንን ይመስላል። ሁላችሁም እንደተጠቀማችሁ ተስፋ አደርጋለሁ። ከጠቀማችሁ ላይክ ማድረግ አትርሱ። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።